فلاس انا اطلاق يات اللو يقف موت تلا يبزو جنبيت ايان كوكوانو تلانت زمي تبالو اندوازايتا يوغو داوش لسنتو يمايدن بشتا اندونو بيتي كترو يس اني فنن اسكاكي مدفر الناقرية كاندامت بوالا سمتن بزو تشاچن ازننال الكسنال فتس النلم أيك أنا بيفن جوداي كسو أمره بلا يهونو كستوش مدمت عشوا عيسن الجم تديا كيفن عسك أكيد مدفرنا قدي يا ولا يبزوش دب جودم وطال بتران إيالك أستجنب برجنات بعد دبوا يدرس باتن بدل تناكرلك يبزوس أنا تدم دابل دم سيجو يسمم نبر كيفن بحالا بقط أربزات على عشوا ستوش يقف كماش مون عشوا ترجع كتن إثيوبيا بتدفروس أنا ستوش بتمول لازنا تطلق لكش ناتوش إن باتشوا دغورو ردم وايتانا رورو بيا كبابيو يسمام قتل انات سيتلج داينورات اسكممنيت درسچ تاديا كقنات بفيت بغف بغزا ينجر اباطا تدفرا سلاتگدلچو حصان باملاك جغلب يميصبر مرجام وتو نبر يمگوداي بزوچ كولت عامت بوحالا بيسموتم حصان باملاك اسقاقي ادفافرنا اگدادل بدجغو اسنوال تاديا زاري حصانوا ابات بمباسلوني تاو يتنا قرونينا بيتسابوا ياللبتن اجيك لب يمي سابر هونيتان انديوم دقمو جنا ياللبسلتشنا يالتانكراتش قلوالاي ياينتو ساقوقا بغزا ينجرا باتو عسل تفس امبات هسان باملاك يقزيون هونيتاننا ملوك الساتون كبيتسابا اندبت بمبا يتنا قرونينا يسان باملاكن عبات ياللبتن عسازان يويتا بسفات بزرزر مرجاتشن الناس دمت عطوالن بيلانيو مرجاتشن دقمو اقراتشن كباد مات متو باتال سيطان اقراتشن ايتوبيان ليكو تاترات ببزو ملكو يوت مد مربون ايزرقان دالي يمي كاراكنو تاديا لسيراو انديامتشو واننينت ورون بيتكريستيان الناس تول الدولايم كسرال بمرابيان يتلمدونا عندك اللالي يميتايو سيد أناوي عنديهم يمسافك الدوساوي يهونو كنوبون وچن زاريلاي مقراتشن إيتوبيا لماسكبات ببزو ملكو دفاك أنا يتبالنو بزمناتشن اجيك بميسافر ملكو عندك زابير فك عديالونو تول الدون ودسيول يمي ما قدون اغروتشن المايت من اميهال انكوان يتلمدو بيونم አገራችን ኢትዮጵያ ግን እንብዛም ነበር አሁን ግን ነገሩ እጅግ በከፋ ሁኔታ ተተብሎ ወደ ቤተክርስቲያን መጥቷል ኢትዮጵያ ቤተክርስቲያን መካነ ኢየሱስ የወሰነችውን ያልተጠበቀ ውሳኔ በስፋት በዝርዝር መረጃችን እናስቀምጣቸዋለን በሌላኛው መረጃችን ደግሞ በቅስና ቆብ እጅግ በሚያሳፍር ሁኔታ በርካታ ሚሊየን ብሮችን ያጭበረብሩት ቅሲስ በላይ መኮንን በዛሬው ዕለት ፍርድ ቤት ቀርበው የተሰጣቸውን ያልተጠበቀ ውሳኔም በስፋት እናስቀምጣቸዋለን የተወዳጁን አሰልጣኝ አስራት አማማትን በተመለከተ በዛሬው ዕለት እጅግ ልብ የሚሰብር ድብቅ መረጃ ከሆስፒታል ወጥቷል ይህንን መረጃ ኛም በዝርዝር መረጃችን አጠናክረናል በስፋት የምናስደምጣችሁናል ሰላም ጤና ይስጥልን ወደ ቻናላችን ቤተሰቦች ያላችሁበት ሰላማችሁ በዘት ይበልልን ይያልን ነሆ ሁሌም እንደምንለው እንዳማኝ ሃይማኖታዊ እንደዚጋ ኢትዮጵያዊ እንደሰው ልጅ ዓለም አቀፋዊና ለታደምጣችሁ የተገቡናችሁ ያልናችሁን ትኩስ መረጃዎች በስፋት እናስደምጣችኋለን ታዲያ እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑን እንዲሁም ደግሞ ቪዲዮአችንን ኮድላችሁት ላይክ እና ሼር እንድታደርጉልን በተጨማሪም ማንኛውም ማሳብ አስተያየት ካላችሁ ኮሜንት መስጫ ላይ እንድትጽፉልን እየጠየቅን ወደ አስቀደምንላችሁ መረጃችንን አልፋለን አስቀደምላችሁ መረጃችንን سنልፍ የዛሬ 2 አመት በእንጀራ አባቷ ተደፋ የሞተችውን የጻን ባምላክ ግርማን ሁለተኛ የሞት አመት መታሰቢያ በድሬዳዋ ከተማ በሻማ ማብራት ስነ ስርዓት የተካሄደ መሆኑ ይታወቃል ወንጀለኛው ግን ያለምንም ፍርድ በእስር ቤት የመንግስትን ምግብ እየተመገበ እንደሚገኝ ነው የተገለጸው በጻን ባምላክ አስደንጋጭና ሰቆቃ የተሞላበት አማማት አባት እጅግ ልቡ ተሰብሮ አሁን ላይ ያካል ጉዳተኛም ሆኖ እንደሚገኝ ነው በተለያዩ ማህበራዊ ስርገጾች ላይ የምንመለከታቸው ምስሎች የሚጠቁሙት ታዲያ ዛሬም ፍትህ ለጻን ባምላክ ፍትህ ለጻን ባምላክ የሚሉ ድምጾች ይሰማሉ የመግለጫው የመጀመሪያው ቀጠሮ ሩብ ነበር አልተሳካም ለቀጣዩ ቀን ሐሙስም አልሆነም ካንተነና ከወይዘሮ በየነሽ ጋርም ተነጋገን ለአርብም አዘጋጀነው ስፖርት ዞን ከመኳንንትና ከሰይድ ጋርም ስቱዲዮ እንደመጣን በፍጥነት ወደ መግለጫ ሄድን ዋናው ሐሳብ ለአስራት የተደረገ ድጋፍን ለማመስገንና ቀጣዩን ለማስተዋወስ ነበር አንተነ አላመረውና አድርጋቸው ሰለሞን ያሰባሰቡት 1.2 ሚሊዮን ብር በባለቤቱ በየነሽ አካውንት መድረሱን ለየሰጪዎች
ቤተሰቦቹ ይፋ ማድረግንም ይመረከታል ትንሽ ተስፋ እያየነው ደምቆሰደ በኋላ ፍቶ መለስም ብሏል ባይኖ ምላሽ እየሰጠነው ፈጣሪ የማይሳነው ነገር የለም የሱን ታምር እንጠብቃለን ወይዘሮ በየነች ሰለሞን በተስፋ ስሜት ተናገረች ለጠቅላይ ሚኒስትር ዶክተር አብይ አህመድ እና ለከንቲባ አዳነች አቤቤ ጥሪ አቀረበች ስለ 2029 አፍሪካ ዋንጫ ሲነገር አስረት ለእግር ኳሱ እዚህ መድረስ ካደረገው ነገር አንጻር እንደሚያስታውሱት ተስፋለኝ ለዓለማየሁ እሸቴና ለሌሎች የዘርፉ ታሪክ ለሰሩ ሰዎችም ዶክተር አብይ ጉብኝትና ድጋፍም አድርጓል አስራትም አይረሱትም ብያስባለው ውድድሩ ሲደረግ አስራት ነቅቶ በቦታው እንደሚገኝም አምናለው ወይዘሮ በየነች ሰለሞን በብሩ ስሜት ተናግራ ነበር አንተንም አስራትን አመሰግነ እዚህ ላይ የደረስኩት በሱ ነው አስራት የተቆጣኝ የሰደበኝና የመከረኝ የዛሬ ማንነቴን ሰጥቶኛል የመግለጫ የተሰጠውም በአስራት መኖሪያ ቤት ነው እሱ ከተኛበት ክፍል አጠገብ በማሽን እርዳታ እየተነፈሰ ለአንድ አመት ከሶስት ወር አስራት ያልጋ ቁራኛ ሆኗል መግለጫው ተጠናቆ አስራት ያለበትን ሁኔታ ለመመልከትም በቃን ለመግለጽ በሚከብድ ሁኔታ ገጽታው ተቀይሯል አጠገቡ ለመተንፈስ የሚረዳ መሳሪያም አለ ከኔና ከመኳንንት በተለየ አንተነን በአስራት ሁኔታ ተስፋ አድርጓል አሁን እንደውም ለውጥ አለው ለመጨረሻ ጊዜ ሳየው አልቀሽ ነበር የወጣሁት አለን ይህንን ተስፋ በልባችን ይዘን ነበር የወጣ ነው ዜናውና ጥሪው ለጠቅላይ ሚኒስትር ዶክተር አብይ አህመድ ይደርሳል የሚል ተስፋም ነበረን በየነች የእግር ኳስ ወዳዱ የድሬ ከንቲባም ከድርን ተስፋ አድርገን ነበር ቤተሰቡ በድሬ ብዙ ታሪክ አለውና ለእድነቃቸው ቦቼ ያደረጉትንም በማስታወስ አንዳርጋቸው ሰለሞን ምሽት ላይ የፌስቡክ ላይቭ ያሰናዳ ነበር የእነርሱንም ጉዳይ አውርተን ፎቶዎቹን ላኩለት ምሽት 2 ሰዓት ላይ አሉላ ፍሬው በኤንቢሲ ቲቪ የቀኑን ዜና እያስተላለፈ ነው እኔም ቁጭ ብዬ እያየው ድንገት ግን ያ ሁሉ የቀኑ ተስፋ መብነኑን የኑራ ስልክ አሳወቀኝ አላ ነገሮችን የሚያገጣጥመው በራሱ መንገድ ነው እኛ እናስባለን እሱ ያለው ይፈጸማል ለካ ስራት ለመጨረሻ ጊዜ እንድናየው ነበር መግለጫውን ያዘገየው የዋንጫው ከበርቴ ጉምቶም ሰው አለፈ አስራት ኃይሌ በኢትዮጵያ እግር ኳስ ወደር የለሽ ስኬታማነት ተምሳሌትም ነው በተጫዋችነት የአስረኛውን አፍሪካ ዋንጫ አባልም ነበር የተከላካይ ክፍሉ መሪ ሆኖም ተጫውቷል ኢትዮጵያ ላይ የተሰናዳው የመጨረሻው አፍሪካ ዋንጫ መሆኑም ነው የ2029ው ከተሳካም ከና አስራት 53 ዓመታት በኋላም ይሆናል በክለቡ አስራት የቅዱስ ጊዮርጊስ ምክትልም ነው በክፉ ቀን የደረሰ ጀግናም ጭምር በክለብ ደረጃም በዳርማር በድሬዳዋ ጥጥ ማበርና ትግል ፍሬ ባለ ታሪክም ነው አስራት ጫማ ሰቅሎ ማሰልጠን ከጀመረበት ጊዜ አንስቶ ዋንጫ ያሸበረቀ ያሰልጣኝነትም ህይወት ነበረው ትልቁ ታሪኩ በቅዱስ ጊዮርጊስም ነበር አስራት በድምሩ የ30 ዋንጫዎች ስኬትም ምክንያት ነው ያሰለጠናቸው ከዋንጫ ውጪ ለተለያዩ ድሎችም ያበቃቸው ክለቦችም አሉ በብሔራዊ ቡድን ሴካፋን በሩዋንዳና ኢትዮጵያ አሸንፎ ኢትዮጵያን አስፈንጥሷል በአሁኑ የኢትዮጵያ እግር ኳስ የሚጫወቱ የሚሰለጥኑ አያሌ የሱፍሬዎችም አሉ አስራት ተጽፎ የማያልቅ ድንቅ ታሪክ የማያወላዳ ስብናና የኢትዮጵያ እግር ኳስ የግማሽ ምዕተ ዓመት ሁለንተና ሆኖም አልፏል ቆራዴው ወደ ሰገባው ተመልሷል መጽናናትን ለሁሉም እንመኛለን ወደ ቀጣይ መረጃችን ስናመራ ከአፍሪካ ህብረት ሂሳብ ባሰተኛ የክፍያ ሰነድ 6,500,000 ዶላር ሊያወጡ ሲሉ ተይዘዋል ተብለው በከባድ ማታለል ሙስና ወንጀል የተከሰሱት እነ ቀሲስ በላይ መኮንን እንዲከላከሉ ብይን መሰጠቱ እጅግ አነጋጋሪ ጉዳይ ሆኗል ዛሬ ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የሙስና ጉዳዮች ወንጀል ችሎት ነው የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክተሬት አቃቤ ህግ ቀሲስ በላይ መኮንን በግብርና ኢንቨስትመንት ላይ የተሰማራውን ያሱ እንዳለ በኮሚሽን ስራ ላይ የተሰማራውን በረከት ሙላቱና አለም ገና ሳሙኤልና የኒሞና የንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ በ1996 ዓ.ም ተመረተ የወጣውን የወንጀል ህግ ቁጥር 32 ንዑስ አንቀጽ ቁጥር 1 ቅንፋና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 ዝባር 2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌና በ1996 ዓ.ም ተመረተ የወጣውን የኢፌዴሪ የወንጀል ህግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን ድንጋጌ በመተላለፍ ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ከሁለተኛ እስከ አምስተኛ ተራ ቁጥር ለተከሰሱ ተከሳሾች በተለያየ የዶላር መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6,500,000 ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ መቅረቡ
تتكسو بقولهم تكساشوش لاي كبار يما تالي المسنة ونجل كسمم مسرتو يميزن قايد لم بزي ملكم يكربو كس كان دنياس كسوستنيا تراكوتر يتكسوت برشام جلو تكربونا يكس زرزرو اندي رساتشو يتررغسون عراتنيا نامسنيا تكساشوش بيادرشاتشو بالمقينيا تاتشونا بترقاقامي كترو بالمقرباتشوم لقزيو كساتشو اندي قارتم مدرقو تسامتوال كان دنياس كسوستنيا تراكوتر يتكسوت كساسوش كسون دي شاشل يكربوت يمجمري عدرجاك السمك عميا نتبوتشن فرد بتو مرمرو ودفي تبا ماسر جان دي تاراقلسو مك عميا تشونم عالتك أبلوم بكسولاي يتكسون يونجل درقيت على مفز أما تشون تكسو تكساشوشو يمنت كريتك على تشون مستطاة تشون تكترو أقابيكي أفريكا إبريت كرنجاف يبانك بالمايوشن عالتكالاي سوستم سكروتشن أقربو مزكرن تاتشونم أسمتو منبر فرد بيتو أقابيكي أسمى تشون يمسكروتشنك علينا يسند ماسر جوتشن مرمرو باندينيو كسن دي كلاكلو بمولود مسم بيين ساتوال ولتنيو كس بمي ملكتم باستنيو سنة دي تفز أما درقيت مونون باندينيو كسلاي مجلس انتكتلو بس برسا ميشلو ترقومي تسد أبا تشون بتدر رابي يك أربونا هتقال لو لاسك أمت إميشلو دنقاقيو تمنورا تشون فرد بيتو أبرارتو ولتنيو نكس ودك أبا مادرقم باندينيو كس بچا بكباد آتالاي نتو مسنة ونجل اندي كلاكلو بيين مستطوم تسمتوال تكساشوچو يمكلاكيا ماسر جاكا لاتشوم لمت أبا بكم لإدارة أسرا سدسكن ولتشي أسرا سبات تمتمرتم تلواج كترون مستطوم سمتمال ወደቀጣይ መረጃችን ስናመራ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከተቀበሉት ከወንጌላዊት ሉትራን ቤተክርስቲያን በአሜሪካ እናም የሲዩዲን ቤተክርስቲያን ቸርች ኦፍ ሲዩዲን ጋርም የጀመረችውን የግንኙነት ሂደት አስመልክቶ የቢሾፍቱ ቦሌ መካነ ኢየሱስ ማህበረ ምእመናን ያቋም መግለጫን ማውጣቱ ተሰምቷል። ኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን በግልጽ ከተቀበሉት ከቀድሞ አጋሮቿ የወንጌላዊት ሉትራውያን ቤተክርስቲያን በአሜሪካ እናም የሲዩዲን ቤተክርስቲያን ጋርም ማንኛውንም የመንፈሳዊ አገልግሎትና የልማት ስራ ግንኙነት ማቋረጧ በስድስተኛ ሰባተኛና ስምንተኛ ካውንስል ላይ መወሰኗ ይታወሳል። ነገር ግን በስምንተኛው ጉባኤ የመታደግ ተልእኮ እንዲካሄድ የተወሰነ ሲሆን በአሁኑ ጊዜም ኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ከተወሰነበት ዓላማ ውጪ ውሳኔውን ሽፋን በማድረግ ከላይ ከተጠቀሱት ቤተክርስቲያናት ጋር የተለያዩ ግንኙነቶችን እያደረገች መሆኗ እየተስተዋለም ይገኛል ሲሉ በመግለጫቸውም ገልጸዋል። በቅርቡ በአዲስ አበባ ከተማ አድዋ 00 ሙዚየም የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ባዘጋጀችው ስብሰባ ላይ እንዲገኙ ከላይ የተጠቀሱት ቤተክርስቲያናት ተወካዮችም በክብር እንግድነትም ተጋብዘው መገኘታቸው አንድ ያናውን ብለዋል። ስለዚህም የጉዳይ በቤተክርስቲያናችን መመናንና መሪዎቿ ዘንድም ትልቅ ስጋት ፈጥሯል። በተጨማሪም ማማኞች መንፈሳዊ አገልግሎትና አንድነት ላይም እንዲሁም በእምነታችን መሰረት ላይም አሉታዊ ተጽዕኖ እንደሚያሳድር እውነው ሲሉም በመግለጫቸው አክለዋል። የቢሾፍቱ ቦሌ መካነ ኢየሱስ ማህበረ መመናን አመራሮች በጥቅምት 19 2024 ልዩ ስብሰባ በማካሄድ እንዲሁም በጉባኤው ላይ ጥቅምት 20 ቀን 2024 ጉባኤውን በማሳወቅም ያቋም መግለጫ አውጥተዋል። ከላይ ከተጠቀሱት ቤተክርስቲያናት ጋር ያለውን ግንኙነት ከተቋረጠ በኋላ ከነዚህ የእግዚአብሔርን ቃል የሚጻረር ተግባር ጋር የሚተባበሩትንና እግዚአብሔር ላይ ካመጹ ሰዎች ጋር የመታደግን ተልእኮ በሚልም የሚደረገውን ማንኛውንም ህብረት የመፍጠር እንቅስቃሴ አጥብቀን እንቃወማለን። በሁለተኛነት ደረጃ ቀደም ሲል በስድስተኛ ሰባተኛና ስምንተኛ ካውንስሎች የተላለፉ ውሳኔዎች ያለምንም ትርጓሜ እንዲከበሩ፣ ሶስተኛው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ከፍተኛ አመራሮች ከወንጌላዊት ሉትራውያን ቤተክርስቲያን በአሜሪካ እናም ሲዩዲን ቤተክርስቲያን ጋር ምንም አይነት ግንኙነት ከማድረግ የማይቆጠብ ከሆነ አመራራቸውንና የትኛውንም አገልግሎታቸውን ፈጽሞ የማንቀበል መሆኑን በጥብቅ እናሳስባለን። የመጨረሻው ማጠቃላይ ከግብረ ሰዶማውያን ጋርም የትኛውንም አይነት ትስስርም ሆነ ግንኙነት ከሚያደርጉ ጋርም ህብረት የማናደርግና የማንሰራ መሆኑን በአቋማችን አጽንኦት ሰጥተን እንገልጻለን። ካለፉት ጥቂት ወራት ወዲህ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የተመሳሳይ ጾታ ጋብቻን ከሚባርኩና ግብረ ሰዶማውያንን ለመንፈሳዊ አገልግሎት ከሚጠሩና ከሚያሰማሩ አብያተ ክርስቲያናት ጋር የአጋርነት ስምምነት ፈርማለች ወይም ልትፈርም ነው በሚል እየተሰራጨ ያለው ወሬ ትክክለኛ አለመሆኑን ለቤተ ክርስቲያኒቱ ምእመናንና አገልጋዮች ለማስገንዘብ ነው። እንደምታወሰው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በ19ኛው አብይ ጉባኤ ከስዊድን ቤተክርስቲያንና በሰሜን አሜሪካ ከምትገኘው ወንጌላዊት ሉትራን ቤተክርስቲያን ጋር የነበራትን የአጋርነት ግንኙነት እንዲቋረጥ ወስኖ ነበር። ይህን ጉዳይ አስመልክቶ ምክክር የተጀመረው በ1998 ዓመተ ምህረት በይርጋለም ከተማ በተካሄደ ሁለተኛው የቤተክርስቲያኒቱ ካውንስል ስብሰባ ቢሆንም ስነ መለኮታዊ አቋም ተይዞ ውሳኔ መስጠት የተጀመረው ግን
በግንቢ ከተማ በተካሄደው 6ኛው ካውንስል ስብሰባ ነበር። በዚህ ካውንስል ቤተክርስቲያኒቱ የተመሳሳይ ጾታ ጋብቻን መባረክንና ግብረ ሰዶማውያንን ወደ ቅስና አገልግሎት መጥራትን በጽኑ በመቃወም የተመሳሳይ ጾታ ጋብቻን ከመፈጸሙና ግብረ ሰዶማውያንን ወደ ቅስና ለመጥራት ውሳኔ ካደረጉት ጋር ያላትን ግንኙነት ለማቋረጥ የምትገደድ መሆኗን ይፋ አድርጋለች። ወደ ተመልካቾቻችን ለሳቱ የነበሩ መረጃዎቻችን እኚህ መስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቸር ቆዩልን።